ሰላም ለእናንተ ይሁን ውድ የፈታ ቤተሰቦች እንደምን ቆይታችኋል? የለታሙስ የምሽት መረጃዎችን ከዚህ አስከትለን እንነግራችኋለን። እንደ ሁልጊዜውም ዋና ዋናዎቹን በማስተዋወቅ እንጀምራለን። በዛሬው የምክር ቤት ውሎ አዲሱ የንብረት ታክስ ረቂቅ አዋጅ ከባድ ተቃውሞ ገጥሞታል። የአማራ ብሔራዊ ንቅናቄ አብንን ወክለው የሕዝብ ተወካዮች ምክር ቤት አባል የሆኑት ደሳለኝ ጫኔ አዲሱ የንብረት አዋጅ መጽደቅ የለበትም ሲሉ ተቃውሟቸውን አሰምተዋል። ሕገ መንግሥታዊ ሥርዓትን በትጥቅ ትግል ለመቀየር በመንቀሳቀስ የተጠረጠሩት አርቲስት አማኑኤል ሀብታሙ፣ የቲያትር አዘጋጅ ዳግማዊ ፈይሳና ፍላጎት አብርሃምን ጨምሮ 17 ግለሰቦች እያንዳንዳቸው በ50 ሺህ ብር ዋስትና ከእስር እንዲለቀቁ በዛሬው ዕለት ችሎት ያስቻለው ፍርድ ቤት ብይን መስጠቱን እንመለከታለን። በጎረቤት ሀገር ሶማሊያ መንግሥት መንታ መንገድ ላይ ቆሟል ተብሏል። የሀገሬው መንግሥት ለአፍሪካ ሕብረት አስቸኳይ ደብዳቤ ማስገባቱ ተሰምቷል። ባልተጠበቀ ሁናቴ ፕሬዚደንቱም ለአልሸባብ የመደራደር ጥሪ ማቅረባቸውም እየተዘገበ ነው። ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ላይ ተጠባቂውን ዘመቻ ከፍታለች። የሳተላይት ምስሎች ግድቡ ለሙሌት እየተዘጋጀ መሆኑን አመልክተዋል በሚለው የግብጽ ብዙሃን የመረጃ ምንጮች እየዘገቡ የሚገኘው። በሱዳን ስደተኞች ጉዳይ ብዙ ትችት እየደረሰበት ያለው የኢትዮጵያ መንግሥት በጉዳዩ ዙሪያ መልስ ሰጥቷል። የውጭ ጉዳይ ሚኒስቴር ቃል አቀባይ የረድኤት ሠራተኞችና የሱዳን ስደተኞችን ጥቃት አስመልክተው የመንግሥታቸውን ምላሽ አሰምተዋል። እነዚህ የሰዓቱ አንኳር ዘገባዎች ናቸው። እስከ ፍጻሜው ከእኛ ጋር በተቆዩ ሁሉንም እንደየቅደም ተከተላቸው አንድ በአንድ ትሰማላችሁ። አዋጁ መጽደቅ የለበትም ዶክተር ደሳለኝ ጫኔም። በዛሬው ዕለት የምክር ቤት ውሎ አዲስ የንብረት ታክስ ረቂቅ አዋጅ ከባድ ተቃውሞ ገጥሞታል። ለሕዝብ ተወካዮች ምክር ቤት የቀረበው አዲሱ የንብረት ታክስ ረቂቅ አዋጅ ዝቅተኛ ገቢ ያላቸው ዜጎች ላይ ጫና የሚፈጥር ነው በሚል ትችት ተሰምቶበታል። ሁለት የምክር ቤት አባላት መንግሥት ከቅርብ ጊዜያት ወዲህ ያወጣቸው ተደራራቢ የታክስ ረቂቅ አዋጆችና ማሻሻያዎች የሕዝብን የመክፈል አቅም ታሳቢ ያደረጉም አይደሉም ሲሉ ድምፃቸውን አሰምተዋል። የሕዝብ ተወካዮች ምክር ቤት ዛሬ ሐሙስ ሰኔ 13 ቀን 2016 ዓ.ም የቀረበለትን የንብረት ታክስ ረቂቅ አዋጅ ለዝርዝር እይታ ለፕላንና ፋይናንስ እንዲሁም በጀት ጉዳዮች ቋሚ ኮሚቴ መርቶታል። ረቂቁ ለዝርዝር እይታ ወደ ቋሚ ኮሚቴው ከመምራቱ በፊት በተካሄደው ውይይት 5 የምክር ቤት አባላት አስተያየት የመስጠት እድል አግኝተዋል። እድሉን ካገኙት መካከል ዶክተር አወቀ ሐምዛዬ ምክር ቤቱ እያጸደቃቸው ያሉት የታክስ አዋጆች የደህየውን እያደህዩ የሚሄዱ ናቸው ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ ተወካይ የሆኑት ዶክተር አወቀ ድሃው ላይ ነው የጨመርን ታክሶችን እያጸደቅን ያለ ነው ብለዋል። እኚህ የምክር ቤት አባል ከዚህ በፊት ያጸደቅናቸውን የታክስ አዋጆች ጨምሮ አሁን ያለው የሀገራችን ሁናቴ ሲታይ በጣም ችግር ውስጥ ነው ያለ ነው ብለዋል። ባለፈው ዓመት ለሕዝብ ተወካዮች ምክር ቤት የቀረበው የኤክሳይዝ ታክስ አዋጅ ማሻሻያ ረቂቅ የቴሌኮም አገልግሎቶች 5% የኤክሳይዝ ታክስ እንዲጣልባቸው ያደርጋል። በተመሳሳይ ከአንድ ወር ግድም በፊት ለፓርላማ የቀረበው የተጨማሪ እሴት ታክስ አዋጅ የኤሌክትሪክና የውሃ አገልግሎት በገደብ ቫት ይከፈልባቸዋል ይላል። ዶክተር አወቀ በዛሬው የፓርላማ ንግግራቸው ይህንኑ የተደራረበ የታክስ ጉዳይ ቫት ተጨመረ፣ ነዳጅ ላይ ተጨመረ፣ ይሄ እንዴት ነው የሚጣጣመው ሲሉ ጥያቄ አንስተዋል። ዳሁ በጣም እየጮኸ ነው ያሉት ዶክተር አወቀ ታክስ ሲጣል ተጠቃሚ ላይ ነው ዞሮ ዞሮ የሚወድቀው። ኢትዮጵያ ውስጥ እንደምናየው ሀብታሞች አይከፍሉም፣ ባለንብረቱ አይከፍልም፣ ታክስ ድሆች ናቸው የሚከፍሉት ሲሉ በተደራራቢ ታክስ ምክንያት ጫናው ድሆች ላይ እንደሚያመዝን አስገንዝበዋል። እኚህ የምክር ቤት አባል አክል አድርገውም ሌላስ ይሄ ድሃ ህዝብ ተጠቃሚ የሚሆንበት መንገድ ታስቧል ወይ ሲሉ ጠይቀዋል። ረቂቅ አዋጁ ላይ ሌላ ጠንከር ያለ አስተያየት የሰጡት የአማራ ብሔራዊ ንቅናቄ አብንን ወክለው የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ ናቸው። እኔ ይህ የንብረት ታክስ አዋጅ መጽደቅ የለበትም ብዬ ነው የምከራከረው ብለዋል። አሁን ባሉ ተደራራቢ ታክሶችና የማህበራዊና ኢኮኖሚያዊ ልማት ደረጃ ኢትዮጵያውያን የንብረት ታክስን የሚከፍሉበት አቅም አላቸው ብዬ አላስብም፣ እንዲታይ ምክር ቤቱን መማጸን እፈልጋለሁ ብለዋል። ዶክተር ደሳለኝ መኖሪያ ቤት የሚገነባው በህይወት ዘመን ውስጥ መሆኑን በማንሳት አንድ ሰው በህይወት ዘመኑ ሰርቶ ከሚያገኘው ንብረት ላይ መንግስት እንዴት ታክስ ለመሰብሰብ ያስባል? አይከብድም ወይ ሲሉ ጠይቀዋል። የንብረት ታክስ መጣል አስፈላጊነት በዶክተር ደሳለኝ ትችት ቀርቦበታል። ቢቢሲ አማርኛው አገልግሎት ተመልክቼዋለሁ ባለው የንብረት ታክስ ረቂቅ አዋጅ ማብራሪያ በከተሞች ውስጥ የሚፈራው ቋሚ ንብረት ከጊዜ ወደ ጊዜ ከከተሞች እድገት ጋር እየጨመረ በመሄድ ላይ የሚገኝ ሲሆን የክልል መንግስታት ከዚህ ሀብት ተገቢውን ድርሻ በታክስ አማካኝነት እየሰበሰቡ አይደለም ይላል ሰነዱ። ዶክተር ደሳለኝ ይህ የአዋጁ አስፈላጊነት መርህ መስራት ያለበት ከመኖሪያ ቤት ውጭ ያሉ ትርፍ የንግድ ህንፃዎች ላይ ነው ብለዋል። ከዶክተር አወቀና ዶክተር ደሳለኝ ውጭ የመናገር እድል ያገኙ የብልጽግና ፓርቲ ተወካይ የሆኑ የምክር ቤት አባላት የንብረት ታክስ አዋጁን ደግፈው አስተያየት ሰጥተዋል። አርቲስቶቹ የዋስትና መብት ተፈቀደላቸው።
የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ መደብ የጊዜ ቀጠሮ ችሎት ዛሬ ሐሙስ ሰኔ 13 ቀን 2016 ዓ.ም ረፋድ ላይ በነበረው የችሎት ህገ መንግስታዊ ስርዓትን በትጥቅ ትግል ለመቀየር በመንቀሳቀስ የተጠረጠሩት አርቲስት አማኑኤል ሀብታሙ፣ የቲያትር አዘጋጅ ዳግማዊ ፈይሳና ፍላጎት አብርሃምን ጨምሮ 17 ግለሰቦች እያንዳንዳቸው በ50 ሺህ ብር ዋስትና ከእስር እንዲለቀቁ ፍርድ ቤቱ ፈቅዷል። ከትናንት በስቲያ ማክሰኞ ዕለት በነበረው የፍርድ ቤት ውሎ ግራ ቀኙን ያቀረቧቸውን ጥያቄዎች መርምሮ ብይን ለመስጠት ነበረም። በዚሁ መዝገብ ተጠርጥረው የቀረቡት ሌሎች 3 ግለሰቦች በአንጻሩ 11 ተጨማሪ የምርመራ ቀናት ተፈቅዶባቸዋል። በማክሰኞ ዕለት የችሎት ውሎ መርማሪ ፖሊስ 20ዎቹ ተጠርጣሪዎች ላይ ተጨማሪ ምርመራ ቀናት እንዲፈቀድለት ሲጠይቅ፣ ጠበቆች በአንጻሩ የዋስትና መብት እንዲከበር ጠይቀው እንደነበር ጠበቃ አያሌው ቢታኔ ለቢቢሲ አማርኛ አገልግሎት ተናግረዋል። በግንቦት ወር መጨረሻ ላይ ለመጀመሪያ ጊዜ ፍርድ ቤት የቀረቡት እና አርቲስት አማኑኤል በማህበራዊ ትስስር ገጽ ላይ አሸባሪ መረጃዎችን በማጋራት የህዝብን ሰላምና ደህንነት የሚያውክ ተግባር ፈጽመዋል በሚል እንደተጠረጠሩ በችሎት ተነግሯቸዋል ተብሏል። በመጀመሪያው የፍርድ ቤት ውሎ ተጠርጣሪዎቹ ገንዘብ ለሽብር ቡድኑ ሎጂስቲክስ መግዣ ለመዋል ህገ መንግስትና ህገ መንግስታዊ ስርዓቱን በኃይል በትጥቅ ለመቀየር ሲንቀሳቀሱ እንደተገኙ የገለጸው መርማሪ ፖሊስ ከጠየቀው 14 የምርመራ ቀናት ውስጥ 13ቱ ተፈቅዶለት ነበረም። መርማሪ ፖሊስ በተፈቀደለት የምርመራ ጊዜ ያከናወናቸውን ተግባራት ለፍርድ ቤቱ ያስረዳው ባለፈው ማክሰኞ ነው። በእነዚህ ቀናት ውስጥ 4 ተጠርጣሪዎች የኤሌክትሮኒክስ ምርመራ ውጤት ከብሔራዊ መረጃና ደህንነት አገልግሎት መቀበሉን ፖሊስ ለፍርድ ቤት አስረድቷል። መርማሪ ፖሊስ በዚህም የወጣው ውጤት ተጠርጣሪዎቹ ከሀገር ውስጥና ከውጭ የጸረ ሰላም ኃይላት ጋር ግንኙነት ያላቸው ስለመሆኑ መረዳት ተችሏል ሲል በዕለቱ ለፍርድ ቤቱ ባቀረበው ማመልከቻ ላይ አስረድቷል። ይሁንና አሁንም ቀሪ ምርመራ ስራዎችን ለማከናወን ተጨማሪ ጊዜ እንደሚያስፈልገው በመጥቀስ 14 የምርመራ ቀናት እንዲፈቀዱለት ጠይቆ ነበረም። የተጠርጣሪዎች የዋስትና መብት የጠየቁት ጠበቆች በበኩላቸው በጉዳዩ ላይ ሰፊ ክርክር አድርገዋል። እንደ ጠበቃ አያሌው ገለጻ የዋስትና መብት እንዲፈቀድ የቀረበው ዋነኛ መከራከሪያ የቀረቡት ተጨማሪ ጊዜ ቀጠሮ መጠየቂያ ምክንያቶች ፖሊስ እነዚህን ተጠርጣሪዎች ይዞ በማቆየት መመርመር የማያስችለው ነው የሚል ነው። ተጨማሪ ምርመራ ይደረግባቸው የተባሉት እንደ ኤሌክትሮኒክስ ያሉ ማስረጃዎች መንግስት እጅ ላይ ያሉ በመሆናቸው ተጠርጣሪዎች ምስክሮችን የሚያባብሉበት ወይንም መረጃ የሚያጠፉበት መንገድ የለም የሚል ክርክር ከጠበቆች በኩል እንደቀረበ ታውቋል። ግለሰቦቹ የተጠረጠሩበት ወንጀል ሁከትና ብጥብጥ ማስነሳት በመሆኑ የዋስትና መብት እንደማያስከለክል ጠበቆች ለፍርድ ቤት አስረድተዋል። ከዚህ ባሻገር ፍርድ ቤቱ የፖሊስ ጅምር የምርመራ መዝገብ ተቀብሎ እንዲመለከት በጠበቆች ተጠይቋል። ቢቢሲ ከጠበቃ አያሌው እንደተረዳው ከሆነ ፍርድ ቤት መዝገቡን እንዲመለከት የተፈለገው ፖሊስ እስካሁን ባደረገው ምርመራ ማን ምን ተገኘበት የሚለውን ጉዳይ የሚያስከስስ ነው ወይንስ እንዲሁ ፖሊስ በትክክል በሚገልጸው ልክ ስራውን እየሰራ ነው ወይ የሚሉትን ለማረጋገጥ ነው። መዝገቡን ተመልክቶ በሁለቱ አካላት ጥያቄዎች ላይ ትዕዛዝ ለመስጠት ለዛሬ እንደቀጠረ ጠበቃው አስታውሰዋል። ዛሬ በጉዳዩ ላይ ብያኔ ለመስጠት የተሰየመው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በመዝገቡ ከተካተቱት 20 ተጠርጣሪዎች ውስጥ 17ቱ እያንዳንዳቸው የ50 ሺህ ብር የገንዘብ ዋስትና በማስያዝ ከእስር እንዲፈቱ ትዕዛዝ አስተላልፏል። ያሬድ ገብረ ጻዲቅ በማኅበራዊ ትስስር ገጽ ስሙ ያያዘ ልደታ፣ ፍሳ እያዩና ጌትነት ታከለ የተባሉት ተጠርጣሪዎች ግን 11 ተጨማሪ የምርመራ ቀናት እንደተፈቀደባቸው ታውቋል። 3ቱ ተጠርጣሪዎች ከሌሎች ተለይተው የምርመራ ጊዜ ተፈቀደባቸው ወንጀል ፈጽመዋል ሊያስብል የሚያስችል ነገር አለ በሚል ነው። በገንዘብ ዋስትና እንዲወጡ የተፈቀደላቸው የነ አርቲስት አማኑኤል ክፍያ ለመፈጸም ሂደት መጀመሩን የተናገሩት ጠበቃው በዛሬው ዕለት ይፈታሉ የሚል እምነት እንዳላቸው አስቀድመው ለወሬ ምንጩ ከሰዓታት በፊት ተናግረዋል። ተከታዩ መረጃችን ወደ ጎረቤት ሀገር ይወስደናል። የሶማሊያ መንግስት መንታ መንገድ ላይ መቆሙ እየተዘገበ ነው። ሶማሊያ የሰፈረው የአፍሪካ ህብረት ሰራዊት ከሀገሪቱ ጠቅልሎ የሚወጣበት ጊዜ እንዲዘገይ የሶማሊያ መንግስት ጠይቋል። ሆኖም የኢትዮጵያ ሰራዊት በቶሎ እንዲወጣ ይፈልጋል ተብሏል። የሀገሪቱ መንግስት ለአፍሪካ ህብረት ይህንኑ የተመለከተ ደብዳቤ ጽፎ አስገብቷል። አትሚስ በሚል ምህጻረ ቃል የሚጠራው የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ እስከ መጪው ታህሳስ ማብቂያ ድረስ ከሶማሊያ ጠቅልሎ እንዲወጣ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ወስኗል። ይሁንና ሮይተርስ የዜና አገልግሎት የሶማሊያ መንግስት ለአፍሪካ ህብረት የጻፈውን ደብዳቤ ጠቅሶ ባወጣው ዘገባ ሰራዊቱ በተያዘው ጊዜ ከሶማሊያ ለቅቆ ከወጣ የጸጥታ ክፍተት ሲፈጠር በውጤቱም አልሸባብ ያንሰራራል የሚል ስጋት እንዳለ አሳይቷል። በተለይ እስከ መጪው መስከረም ድረስ ከሶማሊያ ይወጣል ተብሎ የታቀደው 4000 ሰራዊት የሚወጣበት ጊዜ እንዲራዘም ፍላጎት አለም። ይሁንና ኢትዮጵያ ከሶማሊላንድ ጋር የወደብ መግባቢያ ስምምነት መፈራረሟን ተከትሎ በዚህ ኩርፊያ ውስጥ የምትገኘው ሶማሊያ የኢትዮጵያ ጦር ከግዛቷ እንዲወጣ ትፈልጋለች ተብሏል። ይህ ፍላጎት ከጸጥታው አሁናዊ ሁናቴ ጋር ያልተጣጣመ መሆኑ ሞቅዲሾን አጣብቂኝ ውስጥ ከቷል።
ሶማሊያ ከሰፈሩት 18000 አፍሪካ ሀገራት ወታደሮች 5000 ካለፈው የፈረንጆቹ 2023 ዓመት ጀምሮ እንደወጡ ታውቋል። ከቀሩት መካከል 3000 የሚያሉት የኢትዮጵያ ወታደሮች ናቸው። እነዚህ የሚሸፍኑት ግዛት ሰፊ መሆኑ ሞቅዲሾ ሳኒዮን ደግማ እንድታጤነው በአሜሪካ ጭምር የተጠየቀችበት ነው። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ሌላም መቅድ ይዘው ብቅ ማለታቸው ተሰምቷል። መንግስታቸው ከአልሸባብ ጋር ለመደራደር ዝግጁ እንደሆነ በአደባባይ ጥሪ አቅርቧል። ፕሬዝዳንት ሐሰን ሼህ መሐመድ በቱርክ ለጉብኝት በሄዱበት ነው ይህንን ጥሪ ማቅረባቸው የተሰማው። አልሸባብ ለድርድር ዝግጁ ይሆናል ብለው ተስፋ እንደሚያደርጉም ፕሬዝዳንቱ ተናግረዋል። ፕሬዝዳንት ሐሰን ሼህ መሐመድ በአሁኑ ወቅት ለምን ለአልሸባብ የድርድር ሐሳብ እንዳነሱ ግልጽ አይደለም ሲል ዘገባው ያሳያል። የሰላም አስከባሪ ጦር ከሀገሪቱ ሊወጣ መሆኑ እንዲሁም አልሸባብ ከሶማሊያ አልፎ በኢትዮጵያ ተመልማይ ለማግኘት በተለያዩ ቋንቋዎች እየቀሰቀሰ መሆኑ የሰላም አስከባሪ ጦር ሲወጣ ለሚያደርገው መስፋፋት ካሁኑ እየተዘጋጀ እንዳለ የሚያሳይ ነው ተብሏል። ሶማሊያ የኢትዮጵያ ጦር እንዲወጣ ስትጠይቅ እንደ ኢትዮጵያ ጦር ሌላ ልምድ ያለው አካባቢውንና ጸጥታ ማስከበር ስራውን በደንብ የሚከውን ወደ ሶማሊያ ገብቶ በቶሎ የሚሰማራና ውጤት የሚያመጣ የሰላም አስከባሪ ጦር በአጭር ጊዜ ውስጥ ማግኘት አይሆንላትም ተብሏል። ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ላይ ተጠባቂውን ዘመቻ ከፈተች። ባለፈው ሰኞ የግብጽ ብዙሃን መገናኛዎች ታላቁ የኢትዮጵያ ህዳሴ ግድብ አሁናዊ ሁኔታን የሚያሳዩ የሳተላይት ምስሎችን በስፋት ተቀባብለዋል። ኢትዮጵያ የመጨረሻውንና አምስተኛው ሙሌት ለማድረግ ግድቡን ማዘጋጀቷን የሳተላይት ምስሎች ጠቁመዋል ሲሉ ነው ዘገባ ያወጡት። ግብጻውያን የምስሎቹ መውጣት ተከትሎ በጋዛ ጦርነት ላይ ያለው ቀልባቸው ወደ አባይ ተመልሷል። ግብጽና የወሬ ምንጮቿ ወደ ተለመደው የቅስቀሳ ስራቸው ተመልሰዋል ተብሏል። አምስተኛው ሙሌት ግብጽን የሚያተራምስ ከፍተኛ ጉዳት በውሃ ድርሻ ላይ የሚፈጥር ስለመሆኑ በስፋት እየጻፉ ነው። ኢትዮጵያ ግድቧን በቀጣይ ሰኔ ወር አጋማሽ ጀምሮ እንደምትሞላ የግብጽ ተንታኞች ግምታቸውን አስፍረዋል። የግብጽ የቀድሞ ባለስልጣናት ከሰሞኑ በተለያዩ የአረብ ሀገራት ሚዲያዎች ላይ በመቅረብ ቅስቀሳ እያደረጉ ነው። እንደ አውሮፓውያኑ የዘመን ቆጠራ ከ2009 እስከ 2011 የግብጽ የመስኖ ሚኒስትር ሆነው ያገለግሉት መሐመድ ናስር አላም በበኩላቸው አምስተኛው ሙሌት ለግብጽ ከፍተኛ አደጋ ነው ብለዋል። የቀድሞ ባለስልጣን የግድቡ ሙሌት ጊዜ ከአባይ ወንዝ ደረቃማ ወቅቶች ጋር ከተገጣጠመ ግብጽ ያልቅላታል ብለዋል። ይህ መሆን አለመሆኑ በቀጣይ 4-6 ወራት የምናየው ይሆናል ሲሉም ተናግረዋል። የግብጽ የቀድሞ የውጭ ጉዳይ ረዳት ሚኒስትር ሁሴን ኦረዲ በበኩላቸው ግብጽ የሙሌቱን ጉዳት ለመቀነስ አስፈላጊ እርምጃ እየወሰደችና ለባሰው እየተዘጋጀች ነው ብለዋል። የካይሮ ዩኒቨርሲቲ ፕሮፌሰሮችም የሚዲያ ዘመቻውን ተቀላቅለዋል። አምስተኛው ሙሌት ይህንን ያህል ጉዳት ያመጣል ብለው አሃዝ ባያስቀምጡም የከፋ ነገር ሊመጣብን ይችላል ሲሉ ልዩ ልዩ ትንታኔ እየሰጡ ነው። ከአንደኛው ሙሌት ጀምሮ ግብጽ ያነሰ ውሃ ለማግኘቷን በኢትዮጵያ ያለው የዝናብ ወቅት እንደውም ግድቡ ተሞልቶ መደበኛ ከነበረው ውሃ በላይ ወደ ግብጽ መድረሱን ግን ባለስልጣናቱ የሚስማሙበት መሆኑን ቀደም ባለው የሙሌቱ ጊዜ መናገራቸውም ይታወስ ነው። የኢትዮጵያ መንግስት ስለ ሱዳናውያን ስደተኞች ምላሽ ሰጠም። በዛሬው ዕለት በኢትዮጵያ ስለተጠለሉ ሱዳናውያን ስደተኞች ከፍተኛ የደህንነት ስጋት እንደተደቀነባቸውና ኢትዮጵያ ተገቢውን ጥበቃና ድጋፍ እንዳላደረገች በተደጋጋሚ የሚቀርበውን ወቀሳ አስመልክቶ ከውጭ ጉዳይ ሚኒስቴር በኩል ምላሽ ተሰጥቷል። ኢትዮጵያ በተለያዩ የሰብአዊ ድርጅቶች ውስጥ የሚሰሩ ሰራተኞችን ደህንነት አላስጠበቀችም በሚል ከሰሞኑ የተለያዩ ተቋማት ባወጧቸው ሪፖርቶችም ዙሪያ ምላሽ ተሰጥቶባቸዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ኃላፊ ወይንም የውጭ ጉዳይ ሚኒስቴር ቃል አቀባይ በተለያዩ የኢትዮጵያ አካባቢዎች በተሰማሩ ዓለም አቀፍ የረድኤት ድርጅቶች የሚሰሩ ሰራተኞችን ደህንነት እየጠበቀች መሆኗን፣ ነገር ግን ከሰሞኑ በዚህ ዙሪያ የወጡ ሪፖርቶችን እንዳልተመለከቱ ተናግረዋል። የአውሮፓ ህብረት በቅርቡ ኢትዮጵያን በሚመለከት ባወጣው የቪዛ ገደብ ዙሪያ ውይይት እየተደረገ መሆኑን ጠቅሰው የመኖሪያ ቪዛ ያላገኙ በአውሮፓ የሚኖሩ ኢትዮጵያውያንን የማጣራቱ ስራ ወደ ሀገራቸውም ለመመለስ ውይይቶች መቀጠላቸውን ተናግረዋል። ከዚህ በተጨማሪም ኢትዮጵያ የገቡ ሱዳናውያንን ተገቢውን ድጋፍ ለማድረግ የክልልና የፌዴራል መንግስታት የተቀናጀ ጥረት እያደረጉ ነው ብለዋል። በመጨረሻም በአዲሱ የቤት ኪራይ አዋጅ ጉዳይ ዙሪያ ቤት አከራዮችና ተከራዮች ውዝግብ ውስጥ መግባታቸው እየተነገረ ነው። መንግስት የመኖሪያ ቤት የኪራይ ዋጋ መናርን ለማስተካከል በመጋቢት ወር 2016 ዓ.ም የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ያጸደቀ ሲሆን፣ ይሁንና ነዋሪዎች አዋጁ ወደ ስራ ከመግባቱ በፊት በተከራዮች ከፍተኛ የሆነ የዋጋ ጭማሪ እየተደረገብን ነው ብለዋል። አዋጁ የተመዘገበ የቤት ኪራይና ውል የተፈጸመበት የኪራይ ዋጋ ለሁለት ዓመታት የሚጸና መሆኑን የሚያሳይ ነው።
አከራይም ተከራይም ሁላቸውን በከተማ አስተዳደሩ የውል መዝገባ በማካሄድ ህጋዊ ማድረግ ይጠበቅባቸዋል። አዋጁ ከሁለት ዓመታት በፊት የኪራይ ዋጋን መጨመርና አጥብቆ የሚከለክል ሲሆን እንደ ሪፖርተር ዘገባ ከሆነ በርካታ አከራዮች ለሚቀጥሉት ሁለት ዓመታት የኪራይ ዋጋ መጨመር አንችልም በሚል ግምት ከፍተኛ የኪራይ ዋጋ ጭማሪ በማድረግ ላይ ናቸው። ይህ በዚህ እንዳለ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ዛሬ ባወጣው መግለጫ የአከራይ ተከራይ አዋጅ ከወጣበት ቀን ጀምሮ ከህግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ ነው ብለዋል። ፍትሃ ያልሆነ የዋጋ ጭማሪ በማህበረሰቡ ላይ የሚፈጥረውን ጫና ከግምት ውስጥ በማስገባት የቤት ኪራይ ስርዓቱ በህግ የሚመራና ተገቢውን ቁጥጥር በማድረግ ለችግሩ አፋጣኝ ምላሽ መስጠት ተገቢ ሆኖ ስለታመነበት በዚህ መሰረት አዋጁ ከወጣበት ቀን ጀምሮ ከህግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ ነው ተብሏል። ይህ እንዳይፈጸም ቢሮ ተገቢውን ቁጥጥርና ክትትል እንደሚያደርግና የህግ ክልከላውን ተላልፎ የተገኘ አከራይ ላይ አስተዳደራዊ እርምጃ እንደሚወስድ አስታውቋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።